እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የፈረንጆቹ የክሪስማስ ዋዜማ ነው። ዛሬ እኔ ለልጆቼ ለክሪስማስ የሚሆን ምግብ ልሰራ ነው። ፓስታ ፎርኖ ነው የምሰራው። እስከዛሬ ከሚሰራው ቲማቲም ምናምን የሌለው ቀለል አድርጌ እንዴት እንደምሰራ ነው የማሳያችሁ፣ በዓሉን ምክንያት በማድረግ በዚሁ አጋጣሚ ከኢትዮጵያ ውጭ ያላችሁ ወይም ከኤርትራ ውጭ ያላችሁ ኤርትራውያኖች እያየንሽ ነው፣ እኛ ያለነው ኤርትራ ውስጥ ሆነን ነው የምናይሽ ስላሉኝ፣ ከኢትዮጵያ ከኤርትራ ውጭ ሆናችሁ ወይም ኢትዮጵያ ወይም ኤርትራ ውስጥ ሆናችሁ የፈረንጆቹን ክሪስማስ የምታከብሩ ሜሪ ክሪስማስ ብያለሁኝ። አሁን ወደምጠቀመው ነገር አሳያችኋለሁ ማለት ነው። የምጠቀመው ነጭ ሽንኩርት በዛ አድርጌ ነው ዛሬ የምጠቀመው። እንደዚህ ከተፍ ከተፍ አድርጌዋለሁኝ። የተፈጨ ስጋ እዚህ ጋር አዘጋጅቻለሁ። ይሄ መሽሩም አዘጋጅቻለሁ። መሽሩም በአማርኛ እንጉዳይ የምንለው ይሄንን ቃሪያ አዘጋጅቻለሁኝ። ወተት፣ ነጭ ዱቄት እዚህ ጋር፣ ማዘሬላ ቺዝ፣ ሽንኩርት፣ ቅቤ፣ ይሄንን ቅቤ አዘጋጅቻለሁኝ። ፐርስሊ ያስፈልግ ነበር፣ እኔ ግን ቅቤውን ይሄንን ቅቤ ነው የገበታ ቅቤ የምጠቀመው። የተቀመመውን ነው የገዛሁት። ፐርስሊ እና ነጭ ሽንኩርት ያለውን ነው የገዛሁት፣ ካገኛችሁት ማለት ነው። ይሄንን ቅቤ እጠቀማለሁኝ፣ ቢሻሚል ሶስ ስለምሰራ ማለት ነው። ቅመም፣ ቁንዶ በርበሬ፣ ጨውና የእኛን በርበሬ አዘጋጅቻለሁ። ከሙን የሚባል ቅመም አለን። የአማርኛ ይሁን ከሙን ምን ይሁን አላውቅም፣ ግን ከሙን ተብሎ ነው የሚገዛው። ከኢትዮጵያ ነው የገዛሁት። ላዛኛ፣ ፓስታ ፍርኖ ምናምን ስንሰራ የምንጠቀመው ቅመም ነው። እኔ እሱን ዛሬ እጠቀማለሁ። ዘይት እዚህ ጋር አለኝ። መኮረኒ እዚህ ጋር ኦልሞስት ቀቅዬ በስሏል። አሁን ላወጣው ነው። መኮረኒን በመገልበጥ ስራውን እጀምራለሁ ማለት ነው። መኮረኒ በስሏል። የምጠቀመው መኮረኒ ምን አይነት እንደሆነ አሁን አሳያችኋለሁ። ይሄንን ትልልቁ መኮረኒ ኖርማሊ ያው ፓስታ ፍርኖ ነው የሚባለው። እኛ ኢትዮጵያ ፓስታውን ነው ፓስታ የምንለው። እዚህ ሀገር ከኢትዮጵያ ውጭ ደግሞ ፓስታውን ስፓጌቲ ነው የሚባለው። ኖርማሊ እነዚህ ሁሉም በአንድ ላይ ፓስታ ተብለው ነው የሚጠሩት። ዘይት ጨምሬ ያለሁኝ አግኘው ነበረ እናንተ ጋር ስታወራ ዘይት የትንሽ ማቀሲ ነጭ ሽንኩርት ጨመርኩ። ነጭ ሽንኩርቱ እንደዚህ ቃናው ሲወጣ ሽንኩርት እንጨምራለን። ፓስታ ፍርኖ ላዛኛ ስንሰራ ኖርማሊ ቲማቲም ምናምን አድርገን ምናምን ትንሽ ረዘም ያለ ነው የሚሰራው። እኔ ግን ቀለል ያለ ለልጆች የሚሆን እንዴት እንደምሰራ ለትልልቅም ሰው ይሆናል አይሆንም ማለት አይደለም፣ ግን ለልጆች ቆንጆ ምግብ ይሄ ቺዝ ምናምን የበዛበት ሳይሆን ቀለል ያለ እንዴት እንደምሰራ ነው የማሳያችሁ። ሽንኩርቴን እንደዚህ እያበሰልኩኝ ይሄ መሽሩሙን ከትፋለሁ። ተለቅ አድርጎን መጨመር ይቻላል። እኔ ግን አነስ አነስ አድርጓለሁ። ሽንኩርቴ እንደዚህ በሰል እንዳለ የተፈጨውን ስጋ ጨምራለሁ። የተፈጨውን ስጋ ስናበስል ትንሽ እሳቱን መጠኑን ቀነስ አድርገን ቶሎ ቶሎ ማማሰል አለብን። እና ጨፍለቅ እንደዚህ እንዳይያዝ እሳቱን ቀነስ። ይሄ
እጃችን ሳይቋረጥ እናበስላለን ማለት ነው። ስጋው እንደያዝክን ከዛ መሽሩምን ጨምር። ይሄንን ያበሰልኩኝ ይሄን ካነካ ያርኩ ያበሰልኩ ሳቴን አንሽ እዚህ ጋር ሌላ ድስት ጥጃለሁ ቢሻኔል ሶስን እንሰራለን ማለት ነው። ቅቤን ጨመርኩኝ ማለት ነው። በመሀል ይህንን እያበሰልን ቅቤው ቅልጥ ሲል ዱቄቱን እንጨምራለን ማለት ነው። እንሻል ቀልጠው ነው። ቅቤው ሲቀል ነጭ ዱቄት ጨመርኩ ማለት ነው። ነጭ ዱቄት እና ይሄ ደግሞ ተፍተፍ ሲል ወተት አንዳንድ ጊዜ የምጠቀማቸውን ነገሮች እዚህ ተናግሬም የሚጠይቁኝ ሰዎች አሉ ኮሜንት ላይ። ግን ከዚህ ቪዲዮ ስር ቀስት አለች ላችሁ እሷን ቀስት ስትጫና ከስር ዲስክሪፕሽን የሚል ነገር አለ። ሁሉም ነገር የተጠቀምኩትን እዛ ስር እጽፋለሁ ሁሉም ቪዲዮ ላይ ማለት ነው። ይሄንን አሁን እናበስላለን። የቅድሞቹ ቅመሞች እዚህ ጋር የነበሩትን እጨምርና አበስላለሁ ማለት ነው። ውፍር እስኪቀርስ አሁን ይሄም እዚህ በስሏል። የሻሚል ሶስ ደግሞ እዚህ በስሏል። ይሄና እዚህ እንደዚህ እንጨምራለን። ከዛ የበሰለ መኮረኒያችን እናደርጋለን። የምጋግርበትን ፓትራዬን እዚህ ጋር ትንሽ ቅቤ ኦቨን የማስገባበትን ማለት ነው። ትንሽ ቅቤ አባርጌ አስቀምጨዋለሁ። አሁን ወደ እሱ ገለብጣለሁ ማለት ነው።
ሶሱን እንደዚህ ቀቀል በደንብ እንደዚህ እናረጋለን። ከዛ ቺዝ ፍላጎታችን ነው የምናደርገው። ብዙ ባይበዛ ደግሞ ጥሩ ነው። ያው ያጣፍጣል በርግጥ፣ ግን እንዳይበዛባቸው ከውስጥ ከስር አላደረግንም። ፓስታ ፍርኖ ምናምን ስንሰራ ላዛኛ ከውስጥ ይደረጋል። ይሄ ከስር ስለሌለው አሁን ይሄንን ኦቨን ውስጥ አስገብቼ በምን ያህል እንደበሰለ ምናምን በኋላ እነግራችኋለሁ። እሺ ያው ይሄንን መስሏል። ስለዚህ አሁን ቆርጬ ደግሞ እንደ ፓስታ ፍርኖ ምናምን ለያያዝ ይችላል። እንደዛ እንዲሆን አላደረግነውም። ቀለል ያለ ያው ይሄንን ይመስላል። ሲቆረስ ያው መኮረኒ ዝም ብለን ኖርማል መኮረኒ ከምንሰጣቸው ለኛም ቢሆን አንዳንዴ እንደዚህ ቆንጆ ነው፣ ይጣፍጣልም። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። ከዚህ በፊት ቤተሰብ የነበራችሁ ደግሞ ቪዲዮውን ከወደዳችሁት ላይክ አድርጋችሁ ውጡ። በሰላም እንገናኝ። ቻው፣ ባይ ባይ።